tak tak skripto na para. እየተማረ ተከታተሉ እንጡ አለና ቀሚስ ነው ያረጋችሁ ቀሚስ ዋማ ለዚህ ጋር ወደቀ እዚህ ጋር ወደቀ ከዛ ያለን መናገሩ እንጂ ለኛ ሹፈር ኔቨር ክሌም በቃ ክሌም ባናረግበት ላይ የሞላ ነው ምንም ማናገረው ስለው እኮ ቢሆንም ማናገረው ይለኛል እሺ አይ ያለ ማውቅ አልኩት እሺ ሰብለ ይሄንን ቦታ እንዳታዩ ሰብልዬችን ያው አሳልፈያት አይደለም ያለቀሰ ነው ልጅ አጥቢ ይታጣብከላው እንዴ በጣም የሚያስቀኝ አንዱ ኮሜንት ደረጀ ላይ ያገባ ነው ምናምን ነገር ነው ፎቶ ያለ የኮሜዲ ኢንተርስ ምናምን ነገር ኮሜንት ገብችን እንሽል እንሽን ጋር ጥሩ ሙዚቃ እንኳን በሰማ እንደዚህ ምን እንኳን መስተዋት ሳልጠግብ ዳገቱን ረውጭልኝ ከቦርሳ ጋር እንትን ብዬ ነው ሳልጠግብ ዳሪ ለማግባት ረጅም ጊዜ ዘገየው ለምንድን ነው ተመልካቾቻችን በክፍል 2 ከደርዬ ጋር ተመልሰን መጥተናል። መቼም የባለፈውን ጨዋታ እንደወደዳችሁ ተስፋ እናደርጋለን። የደርዬን የማይጠገቡ ጨዋታዎች ደግሞ በደርዳር ዩቲዩብ ሰብስክራይብ ያደርጋችሁ፣ ላይክ ያደርጋችሁ፣ ሼር ያደርጋችሁ እየተከታተላችሁ አስተያየት እንድትሰጡ ለሌሎችም እንድታጋሩ ጋብዛችኋለሁ። ምክንያቱም ሳቅድሜን ይከተላል፣ ሳቅ ጤናን ይሰጣል። የሳቅ ባላባት ባለርስት ፊታውራሪ ይሄው ደርዬ በክፍል ሁለት ተገናኘን። ከማትወዳቸው ነገሮች አንዱ ምንድነው ወይም ከሚያናድድ ከሚያበሳጭ ነገሮች አንዱ ስረዳ ሰው ባጠፋው ቤተሰቡ ሲወቀስ አትወድ። ከቤተሰቡ ውስጥ እኮ ያጠፋው አንዱ ነው። ምን ባረገ ቤተሰቡ ይወቀሳል? ልጅ ባጠፋ አባትና እናት በርግጥ ማነጽ አለባቸው። መቅጣት፣ ማስተማር፣ መገሰጽ፣ መንገድ መምራት አለባቸው። ያንን ሁሉ ለፍተው ደክመው ልጅ ካልሰማና እዛው መንገድ ላይ ካለ ሞክረው ለፍተው ደክመው የሚያዳምጥ ካልሆነ አብረ ቤተሰብንም በልጅ ጥፋት መፈረጅ አይገባም። ስለዚህ የኔ ሐሳብ ሁሉ ጊዜ አንዱ ባጠፋው ሌላው መወቀስ የለበትም፣ መሰደብ የለበትም፣ መተቸት የለበትም ባይ ነኝ። ገጥሞ የሚያቅ ነገር አለ እንደዚህ በጅምላ ሰዎች ሲወቅሱ አጋጥሞ ያውቃል? እኔ ይሄ አሁን ያለንበት ሙያ ብዙ ነገር የምናይበት ነው። የተከበረ ሙያ ነው። ካከበርከው ያስከብርሃል፣ ካቀለልከው ያቀልልሃል። ትክክል። እና አንዳንዱ ይጠራህና ወጭበል ብሎ እስቲ ቀልድልኝ ይልሃል። አንድ ብትለኝ ብላ ወይም አንድ የሆነ ነገር ወይ አንድ ብትን ሰጥቶና ቦታ አለው ነው የሚለው። ጨዋታም ምንም ምንም ቦታ አለው። ትክክል። አሁን ያሉት ቦታውን አያውቁትም። በየቦታው እንትን ይሉትና ያወሩና ከዛ ኤግዚቢሽን ማከል ወይ መድረክ ላይ ሲመጡ ያንኑ ይዘው ሲመጡ እና አቋለን ነው የሚለው ተቆጥሮስ እና ሙያ ሊከበር ይገባል። ስለዚህ እነዛ ሰዎች ባደረጉት ነገር እኛ አብረ መወቀስ የለብንም ባይኒ። ልክ ነው በሚገባ። እዚህ ውስጥ የወል ስም ውስጥ ስላለን ኮሜዲ የሚለው ስም ውስጥ ስላለን አብረን ነው የምንወቀሰውና ያገኘኛ አትበክርም አትነግርም ምናምን ሲለኝ እኔ ሄጄ መቆንጠጥ ወይ መናገር አልችልም። እርሜ ማስተምሮናል እኛ ቀደሙቱ ስንሰራ ሰውን ምን ሰራውን ነገር አይተን ለማን ነው ምን ሰራው እንዴት ነው ምን ሰራው ይሄን ስንሰራ ምን ሳይድ ኢፌክት አለው ምን ችግር ያመጣል እነዚህ ነገሮች አውጠንጥነን ነው ምን ሰራውና የበረከት ነው ዘመንን የተሻገር ነው በዚህ ምክንያት ነው። ግን ሌላው ባጠፋ እኛም አብረን መወቀጥ የለብንም ነው የምለውና ለዚህ ነው ለዚህ ነው። አሁን እንግዲህ በፈቃድህ ሰርስሬ የግልህት ውስጥ ልገባ ነው። ቀጣዩን ጥያቄ የምትመልስልኝ የቶፕ ዋን ማስተዋቂያ አይተን ዝንመለስ ነው። የጎልደን ደረጃ ስፖንሰራችን ቶፕ ዋን እና መሰግናለን። ደሪ ለማግባት ረጅም ጊዜ ዘገየው ለምንድን ነው? የቶፕ ዋን ይግባ ማስተዋቂያ
ለማግባት የዘገየውበት ምክንያት ሴስ ምርጥ አይደለም። አሃ እንድታውቅ እኔ የቤቱ ታላቅ እቴ ሞተች የቤቱ ትልቅ እኔ ሆንኩኝ። እሺ የቤቱ ትልቅ ሲሆን በቃ ብዙ ሐላፊነቶች ወደ እኔ መጡ። አዎ ወንድሞች አሉ እህቶች አሉ። ስለዚህ እነዚህን ማስተማር ነበረብኝ። በዚህ ሙያ ውስጥ ኖሬ እየሰራው አስተምሬ በሙሉ አስመረቅኩ ስራ አስያዝኩ። አስመረቄ ስራ አስያዝኩ። አንዱ ውጭ ነው ያለው በሙሉ ስራ ይዘዋል። ከዛ ስራ ካስያዝኩ በኋላ አማማንም ያግዙ አሁን ደሞዝ ያላቸው ልጆች አሉ። ስለዚህ ከዚህ በኋላ እኔ አስቤዛ የስልክ የመብራት የውሃ አለል። እሺ ስለዚህ እዚህ ዘታይ ማልኩና አሁን ላግባብዬ ካራፈደም ቢሆን አገባው ለሰለልጅ ሰጠችኝ ሰብለ አድማሱ ወርቅ ወነልጅ ሰጠችኝ። ወደፊት ምን እንደሚሆን አላቀም ብሎ ብቻ እንጃ ምን ነገር ፍንጭ ግን አለ። ምን እንጃ ፍንጭ ግን አለ የሚሆነው ልጁ የሚሆነው አዎ ፍንጭ አለ። ምንድነው ፍንጩ? ራሱ አትናገር ብሎኛል ልጁ ራሱ። ስንት ገና አመት? ሁለት አመቱ አዎ። ዝም ብሎ እንደዚህ ብሏል ግን ፍንጩ ምን ነው ያሳየው? ፍንጩ አይ አትናገር ብሎኛል። አትናገር አዎ እያየ ነው ሊያየ ነው ደግ ደግብታለች። እሺ እስቲ እና ፍንጭ አለ ግን ፍንጩ አለ። እኔ አሁን አራገባውም ገና ዳሪ ትዳር ምን አይነት ዝግጅት ይፈልጋል? በመጀመሪያ ደረጃ ትዳር ከእግዚአብሔር ነው። እሺ ከእግዚአብሔር ነው። ከዛ ወደ መሬት ስናወርደው ሰው ስለጨቀጨቀ እንዳታገባ። እሺ አሁን ነው እድሜ አሁን ነው እንትን ምናምን ነገር ስለተባለ አይደል? እሺ የህሊና ዝግጅት ይጠይቃል መዘጋጀት ይጠይቃል። ያንተ ግራ ጎነህ እጅህ ላይ ናት ያን ይጠይቃል። ከዛ ደግሞ ውሳኔው ይጠይቃል። ከዚህ በኋላ አንድ ነበርኩ ሁለት ሆነን አንድ ጎጆ ውስጥ ስንሆን ወደፊት እንዴት ነው የምንሄደው የሚለው የጋራ። አሁን ያንተ ብቻ ውሳኔ ነበር ለብቻ ሆነ። አሁን ግን የጋራ ነው። የጋራ ላይ አዳምጣለሁ አድማጭ ነኝ ወይ እንትን ነኝ ዲክታተር ነኝ ወይ ምናምን ነኝ ወይ እነዚህ ውጪ ብቻዬን በደንበርኩብ ጊዜ የነበሩኝ ነገሮች አሁን ሁለት ስንሆን መቅረት ያለባቸው ነገሮች ለዛ ዝግጁ ነኝ ወይ እንደገና የሴት ልጅ እናት ናት እህት ናት ሚስት ናት አገር ናት አከብራለሁ ወይ እዛ ነገር ውስጥ አብሬ እዘልቃለሁ ወይ የሚል ያምሩ ዝግጅት ይጠይቃል። ከዛ በኋላ አቀም ጉጆ ስትገባ ቤት መሟላት አለበት። ቤት ሲሟላ የረጅም ጊዜ መሆን አለበት። የረጅም ጊዜ በቃ አሁን አንድ ጎጆ ሊመሰረት ነው። ስለዚህ ሁለት ልትሆን ነው። ስለዚህ ቀጣይ ህይወትህን ልትመራ ነው። ለዚህ ዝግጁነት ይጠይቃል። ከዛ በኋላ ነው ለወዳጅ ዘመድ ነግረሽ ማግሌ ልከ ይሁን ታናግንተ ሰርግም ተደርጎ ሰርግም ካልሆነ ደግሞ በውቁልን ተደርጎ ከዛ ምትኖር። በመጀመሪያ ደረጃ ከዛ ይሰጥ ከዛ በኋላ አስበበት ብቻህን አስበበት። ከዛ በኋላ ሁለት ሲኮን ደግሞ በጋራ የሚታሰበውን ነገር የጋራ ነገሮችን ብዙ ነገሮችን በማስተዋል በመተው በመርሳት ለነገ ፕላን ቢ እንዲኖር በማሰብ ትዳርህ ሻማት ልታቆየው ትችላለህ። በጣም ነው ማመሰግነው ደሬ ትልቅ ቁም ነገር ትልቅ ምክር አስቀናኝ አስቀዛ አምባር አርግ አስቀዛ አምባር እናረጋለን አስቀዛ አምባር አርግ ደሬ ያው በእኛ ማበረሰብ በእንደው ቃሉ ይደብራል ግን ሰው አልበላውን ያካል ይባላል። ብዙ ጊዜ ሰዎች አስተያየት ማያገባቸውና ማይመለከታቸው ነገር ላይ የሚሰጡበት ሀገር ያለ ነውና ረጅም ጊዜ ባለማግባት ባለመውለድ ምን አይነት አስተያየቶች ይሰጡ ነበር? እንደው የገረመ አስተያየት ካለ በስማ ነፍ ነው እሱ ሚያገባ ነው ተብሎ ኢትዮጵያ ሊንክ ነው መጀመሪያ እንትን የተባለው ከዛ ተለጠፈ ከዛ ኮሜንቱን ገብቼ ሳነ እስከዛሬ ይሰቃሉ። በጣም የሚያስቀኝ አንዱ ኮሜንት ደረጀ ሊያገባ ነው ምናምን ነገር ነው ፎቶ ያለ የኮሜዲ እንትስ ምናምን ነገር ኮሜንቱ ገብቼ ምንሽል ምን ነው ቸኮለ። ከዛ ደግሞ ታች ወረድኩና ደግሞ ሳነብ ሰብልዬ በይ እንግዲህ እድሜሽ ሙሉ ሽበስ ትነቅይት ኖር ያለሽ ያ
ተዝናናል። ከዛ በፊትስ ግን ደሪ አሁን እሱ ልክ ለታገባስቶስ ነው። ከዛ ፊት በቤተሰብ በሚያቁ ሰዎች የነበረው ጫና እንዴት ነበር? አታገባም ወይ አትወልድም ወይ የሚለው ማለት ነው። በጣም ብዙ ጫና ነበር። ወዳጅ ዘመድ ጓደኛ ይቀርብ ጓደኛ ዘመድ ምናምን ብዙ ጫና ነበር። ግን እኔ ቤቴ ውስጥ ያለውን ልጆች እንደማስተምር ምናምን ለሁሉም ነገር ያልችልም። ኦኬ። ስለዚህ የሆዴን በሆዴ ይዤ አሁን በቃ ይኸው ምናምን ነገር ይኸው አሁን ይኸው አሁን እያልኩኝ የዕለት ሁለት እንግዲህ ሰርጉን አታችሁታል። ዓለም ነው የተመለከተው። ኦባማ ኦባማ ራሱ ደውሎ ካልመጣሁ እንዲህ ነን እስካሁን ኩርፍ ነን እንዲህ ይዞኛል። እንግዲህ ድጋሚ አላገባል አልኩት። ኦባማ ራሱ ሰርጉ ላይ በቃ እንግዲህ በጣም እሱ በጣም እሱ ነው የጠመደኝ። ለምን አልጠራኝ? አይ ልክ ነው። አሁን አንተ ወልደ ስታየው ደሬ አስተሳሰብ ላይ የመጣ ለውጥ አለ? አባት ስቱ እንዲህ ይቀልል ነበር በጓደኞች ይቀልል ነበር እነሱ በቃ ውይ አሁን ሳይተኛ ለድረስ ሲሉ አንተ እስቲ ቆይ ረጋ በል አንድ ጠጣት ይላል። ረፍ አይ ደረጀተው እንደው እርግማን አይሆንብህ ምናምን ይለኛል። ሽመለስ በቀለ ወልደህ ይው በእናት አሁን በቃ ምን አልክ ደረጀ እንደው እንደ እርግማን እንዳትቆጥረው ወልደህ ይው ይለኝ ነበር። አየሁት እኔ ነኝ አሁን የምሄደው ከሽመልስ በፊት እንደዚህ የነው ሲለኝ ወልደህ ይው የወለደውን ሰውዬ ሁለት እኮ አስራ ምናምን አሉት ወልደህ ይው እና እንዴት ልጅ ፍቅር እንደሆነ የምታየው ቤት ውስጥ ድክ ሲል በነገራችን ላይ ንብረት በጣም በማውደም አንደኛ ነው። ያው ሲያደግና ስራ ሲይዝ እናስከፍለዋለን። ሶስት ሪሞት ኮንትሮል፣ ሁለት ፓወር ባንክ፣ አንድ ሞባይል እስካሁን ከጥቅም ውጭ ሆኗል። ፎቶ ተነስቶ ይቀመጣል። ቤት ውስጥ ያለው መንግስት የማጣራት ስራ እያካሄደ ነው ያለ። ይህ ከባድ ጨዋታ ደሬ። አሜሪካን ሀገር የሄድከው ከማግባት በፊት ነው? አይ አግብቼ ነው። ለመጀመሪያ ጊዜ ነው? አዎ አግብቼ። አግብተህ ነው የሄድከው? አግብቼ ነው። ጥቅምት 5 አገባሁና ህዳር 5። ቪዛ ከዛ ፊት ስንት ጊዜ ሞክረሃል? እንግዲህ ሌሎች ጋዜጠኞች 8-9 ምናምን ነገር አሉ። አዎ እኔ ስገባ ከሀብቴ ጋር አንድ የገባው ከሸዋፈራው ጋር አንድ የገባው በሶስተኛ ብቻዬን ገባው። አገ ሶስቴ ነው የገባሁትኝ። ሀብቴ ጋር የነበር ነው የኛ ስተት አይደለም። ቪዛውን የላከልን ሰው ታክስ ፔየር አይደለም። እና ታክስ ፔየር ስላልሆነ ልሰጠን ብላ እሱ ታክስ ፔየር መሆኑን ወረቀቱን ፒዋን የሚባል ቢጫ ወረቀት እሱን ይላክልን አለች። በዛው ጠፋ ይኑር አላውቅም። ሁለተኛው ላይ ከሸዋፈራው ጋር ነው የገባ ነው። እሱም ተጽፋለች የሚሊዮነሩ ጉዳም ላይ እዛ ነው የገባ ነው። በምንም ገና ላይ ነው ውሃው አልወደደን። ፈረንጁ ራሱ ገና ሲያየው ኔቨር ክሌም የማታደርግበት ኔቨር ክሌም የሚለው ላይ እየሞላ ኔቨር ክሌም አትም ክሌም ማድረግ አችልም። በቃ ምንም በህግም በምንም እሱ ላይ እየሞላ እያለን መናገሩ እንጂ ይለኛል ሸዋፈር ኔቨር ክሌም በቃ ክሌም ባናደርግበት ላይ እየሞላ ነው ምኑ ማናገረው ስለው እኮ ቢሆንም አናግረው ይለኛል ያለ ማወቅ አልኩት። ዋፈር ጨዋታ ነው ጨዋታ ነው ያ እንዴት አይረዳ ብለ ነው። ሌላው ደሬ እንግዲህ በግል እኔ ከአንተ ጋር ስናወራ በጣም ካሳጉኝ ገጠመኞች መካከል አንዱ አንዳንድ ሰው መጥቶ አስታወስከኝ የሚለው ነገር ዛሬ 18 ዓመት ጅጅጋ አውቶቡስ ላይ ያወቀው ሰው አዲስ አበባ አስታወስከኝ እንዴት ነው የምታስታውሰው? ዛሬ 18 ዓመት እና አንድ ቀን ከአንተ የተወሰነ ደቂቃ ወይም 30 ደቂቃ አብሮ ሊቀመጥ ይችላል። ከዛ በላይ ከበርካታ ዓመታት በኋላ ነው የምታገኝ እና ያንን ሁሉ እንዴት ነው የምታስታውሰው? ከባድ ነው። አዲንግ ማሽን እኮ ራሱ ፈረንጆች ሲሰሩት እስከ ተወሰነ ሺህ ቤት ድረስ እንዲደምር እና እንዲቀንስ ነው። ኦቨር ከሆነ ይረር ይላል። ታዲያ እንዴ ማለት እኔም ስለሚገጥመኝ ነው። አሁን ለምሳሌ ፍጹም የማላስታውሳቸው አራተኛ ቢ ክፍል የነበሩ ልጆች እኔ ኤ ክፍል ነኝ። እናንተ ጊዜ አራተኛ ቢ ነበረ። እኛ አንድ ላይ እኮ ነው የምንማረው ከኤስ ከዜ ቢና ጊዜ አይደለ? ከኤስ ከዜ አንድ ላይ ነበር ምንማረው። አንድ ክፍል መሰራ ሰው ናችሁ ማለት እና ስም እስከሚጠራ አንዱ ፔሬድ ያልቃል።
ደግሞ የእንትናችን የክፍል ኃላፊያችን የኛ የክፍል ኃላፊ አይለየን አይለየን እናንተ አራተኛ ኤ ቢ ምናምን በጣም ትድል ዘጠነኛ ክፍል እስከ ዜድ ነበር ኤ ቢ ሲ ዲ ኢ ኤፍ ጂ አዳም አጠቃላይ ገደል ግቡ ይባላል በተለምዶ አይኛ እኔ በእኔ መርድ የተማርኩት ከዛ ምን ይልክ ነው ጨረስኩት ኦኬ ከዛ በፊት ዝም ብሎ ነበር የተማርኩ እንደዚህ ታጉምላ ጅምላ ትምህርት አንዳንድ ሰው እንደው ደሬ በጣም ማለት እኔም ገጥሞኛ ያቃል ምንም ማያስቅ ነገር ነግሮክ ይሄንን ስራው እሺ ብሎ አያውቅም እሱን ማካስተብስከኛ ያ ተጠይቄ አላለ አዘጋጃ ስንሻገር ነው አለም አቤት አለ ስኑ ዝም ብሎ ትርክ ምርክ እየሰራችሁ እንትን ከመስለል ሰደም ይሻል ነው ትልቅ ሰው ግን ለሰጣችሁ እኔ ገንዘብ አልፈልግም ለሰጣችሁ ነው ሁሉም ከንስራ እንስራ ቀርታ የወጣ እንስራ ውሃ ቀዳች ከዛ እንወዳታል ሷታ ቀርታ ከጓደኞቿ ጋር ስትወጣ ከዛ ፉስት እንደድሩ ወጥቶ እንስራው ዋሽ ብሎ ይፈሳል ስሩት ምን ነው የሚያስቀው እኔ ምን ነው የሚያስቀው ስል ራሴ ነው ምን ነው የሚያስቀው ምን ነው የሚያስቀው ስንል ስሩት ብያለሁ ስሩት ከተሰራ በኋላ ነው የሚያስቀው ምን ያጋጥመኛል እንስራው ምናምን ነገር ደሞ እንስራው ሚል ቁም ነገር እንደው እዚህ ላይ ቁም ነገሩ ምንድነው ይሄን ጥያቄ ያነሳው በመክንያት ምንድነው አንዳንድ ሰዎች ቀልዱ ዝም ብሎ አውት ኦፍ ዘ ብሉ ብድክ ተደርጎ እንደሚሰራ ይገምታሉ ግን ያው አንተ በሙያም ብታቀው ነገር ነው ተደፍቶ ስክሪፕት ተጽፎ ለምምር ተደርጎ በስሩ ተገምግሞ ምናምን ነው ኮሜዲው የሚሰራውና እርግጥ ነው አይፈረድባቸው አንዳንዴ እንደዛ የሚያስብሉ ቀልዶች አሉ ደሬ አንዳንድ ሰው አስተያየት ሲሰጥ ምን ይሰማል ለምሳሌ በቮልሶዋና በአዲሷ መኪና ላይ ሁሌ ሰዎች ሳይጠየቁ ወይም ግድ ሳይሆንም ጭምር አስተያየት ይሰጣሉ እንዴት አየው ማለት አንዳንድ የሰዎች አስተያየት እኔ በጣም የሚያስቀኝ ቮልሱን ስትነዳ ተማምተው መብራት ላይ አጠገብ ይሆንና መስታወት አውርድና የለኝም ለማለት ነው ጫላ ራውጡት ምናምን ይላል ዞር ስትል ደግሞ እዛው ጋር የሆነ ነገር ላስቲክ ምናምን የሚሸጠው ምናምን ነገር አንተን ወይ አትለውጣትም ምን እኔ እንኳን የዚህ ቢደመር እሷን ይበልጣል ይላ እሺ ብለህ በቃ ዝም ትላል በግራና በቀኝ ያጣድፏል በግር ስትሄድ መከራ ነው በቦል ስትሄድ መከራ ነው አሁን ደግሞ የመኪና መጣ ይህ መኪና ላይ ደግሞ ከፍ ያለ ነው ከፍ ያለ ነው አሪፍ ነው ምናምን ያው ላስቲክ የሚሸጠው ልጅ ምን አደረገች ቮልሷ ቮልሱን ስትይዝ መከራ ይህንንም ትልቁን ይዘህ መከራ ከአስተያየት ማምለጥ አይቻልም በፍጹም ምክንያቱም በቃ የሆነ ነገር ማለት ያለበትአፍሪካ ምን አልከኝ ብዙ ጊዜ ሰው የግድ የሆነ ነገር ማለት ያለበት ይመስለዋል ግዴታ ይመስለዋል ግዴታ ነው በቃ ማውራት አለበት እንዴ ታክሲ አልነበረም እንዴ የተሰጠ ሚላለ 40 አመት በዞን ተጨቃጨቅ እንደገና ታክሲ አርጄ ልጨቃጨቅ ሰጋሪ ነው ምን አላውን ዝም ብዬ ዘና ብል ትንሽ እንኳን ጥሩ ሙዚቃ እንኳን ብሰማ እንደዚህ ትምል እንኳን መስተዋት ሳልጠግብ ዳገቱን ረውጭልኝ ከቦል ሳጋ እንትን ብዬ ነው ሳልጠግብ ይሄኛው ንፋስ ነው ፉቢ ድምፅ ነው ሰማ እኔ እንጃ አንዳንዴም የተነሳ እየመሰለ ወጥቼ ሳይ መሬት ላይ ነው እንዲህ የሚነሳ ወደ ይመስል ድምፅ የለውም ደግሞ የሚነሳ ነው የሚመስለው ምንድ ይገርማል ምንም ማድረግ አይቻልም እንደ ታክሲዎችን በዚህ አጋጣሚ በጣም እግዚአብሔር ይስጣቸው እግዚአብሔር ይስጣቸው ምክንያቱም እኔ ደሬ ማክበር ፈልጋለሁ የሙያ በኢትዮጵያ ውስጥ በሙያ አንጋፋ ምላቸው ትልልቅ ስራ ይሰሩ ወይም ደግሞ ለሙያ ዋጋ የከፈሉ ሰዎችን ማክበር ፈልጋለሁ እኔ ቢኖረኝና ብሸልም ደስ ይለኝ ነበር
ያሉ ታክሲዎች ለኔ እንደሸለሙልኝ ነው ቆጥረውና ሁሉም ሰው ነው ያለው አይደለ ሁሉም ሰው ነው በመላው ዓለም የሚገኝ ኢትዮጵያዊ including ኤርትራውያን ጀምሮ በጣም ነው ደስ ያላቸው ማለት በቃ ለፋትህን ፈጣሪ ያል ፈጣሪ ደግሞ በሰው ተመስሎ ይመጣና እንደዚህ ያደርግልሃልና ገና እንጃ እኔ ወደፊት ብዙ እንደ አውሮፕላን ምናምን ነገር ሁሉ ያለ ይመስለኛል ዝም ብዬ ሳናገረው ይመስለኛል ያው ዝም ብዬ ማታ ማታ አናግረዋል እንግዲህ ከቀጣዩ ክፍል አንድ ጥያቄ ልጠይቅህ ነው የዛሬውን ክፍል ውይይታችን ደግሞ እዚህ ጋር እናቆማለን እሺ ሃይ ስኩል ያለ ፍቅር ይዞ ያቀር አይ በየነ መርት ትምህርት ቤት እያለሁ ነው እሺ ሰብለ ይሄንን ቦታ እንዳታዩ ሰብልዬችን ያው አሳልፊያት አይደለም እያለቀሰ ነው ልጁ አጥቢ ታጣው ገላው ቀጭን ትእዛዝ ነው እሺ ወይ ሃይ ስኩል ወይ ከዛ በኋላ የምጀምረው በየነ መርት ትምህርት ቤት እያለን ዝም ብሎ የአይን ፍቅር የሚባል ነገር አለ አይደል በቃ ማለት ስለልጅቱ አታውቅም እሺ ግን በቃ እኔ ያው ፍቅርም ማለት የመጀመሪያውን ተች እንትኑን ያወቁት ያኔ ኦኬ እሱ አጣቀም አሁን አገበታ ሶስ ልጆች ወልዳ ኖርዌይ ነው እናም ነው የምትኖር እሺ ዘብለ እንዳታይ እና እሺ እኔ የምወዳት እሱ አጣቀም እኔ ክፍል ውስጥ አለቃ ነኝ እሺ በቃ ምናምን ነገር ስምሰጣራ ምናምን ነገር እሷ ስም ጋር ስደርስ በቃ እጄ ሁሉ ይንቀጠቀጣል እጄ ሁሉ ይንቀጠቀጣል በቃ ምናምን ነገር በቃ ሰለ አለች ካለች ለምን ተጠራል አጥሎ ናስካለ ማምን ማምን ብራኑ ማምን ማምን ይያልኩም ታሩ በጣም ይገርም ነገር ደሞ የክፍል አላፊያችን ደሞ እስቲ ምን ድን ይሄ ክፍል ማለት አሰበት አጥሮ እኔና እሷን ጎልጎና ያረጋል ወይኔ አከታሪ ወይኔ እንግዲህ ያለውን ስቃይ ታቋል ምንድን ቀን ትምርት እየተማርን ይሄ ጠቅጠቅ ስክሪፕቶ ነበር በዚህ ከተማ ተቀጣቁ እንጡ አለና ቀሚስ ነው ያረጋችሁ ቀሚሷ ማለት እዚህ ጋር ወደቀ እዚህ ጋር ወደቀ ከዛ ቀሚሷ ማለት ማለት እዚህ ወለ ወደቀና ከዛ አላያትም አፈራታል ልጽፈልገ ስክሪፕቶ ሰጪኝ ስላት አንሳውልች ምን ማለት ነው እዚህ ማhall ገብተን ማንሳት እንዴታ እዚህ ማhall ገብተን ማንሳት ማለት አራንሽው አልባት አንሳው ራንሹ ያ ፔሬድ በቃ ባንሹ እንደማለት አንሹ ታንዘስት በባሩ አለ ከሬዶ በቃ ከዛ በቃ እንትን አለ በቃ ምንም ሳልነግራት ከዛ ወዘጠነኛ ክፍል ምን ይልክ ተመደብን እሷም አግብታ ነው መሰለኝ ሄደች ከዛ በቃ በቃ የመጀመሪያው የመጀመሪያው ሳይድ ላባ በቃ ያኔ ነው የየነ መርት ትምህርት ቤት ነው ዚራ ሆቴል ጀርባ ነው ያለው አሁን እድገት በህብረት ይባላል እሱ ትምህርት ቤት ነው አረሰው ሳልፍ ክፍሉ ሁሉ አዋል ወይኔ ሶስት ልጆች በሁለት መልጣኛለች እሺ መንታው ልጅ አሁን እንች ነው አላለ ሶስት እኩል በጣም ነው ደስ የሚለው ደረ የዛሬው ጨዋታችን በጣም ነው ወደድኩት በጣም ብዙ ማህበራዊ ጉዳዮች ሊዳሰስ ነው እንግዲህ አሁን በቀጣዩ ክፍል በፍቅር ጀምረናል የጉርምስና ህይወት ውስጥ ተመልሰን ደግሞ አንዳንድ ጥያቄዎች እናያለን ብዙ ገጠመኞች እንዳሳለን በቀጣይ ከምናነሳቸው ጥያቄዎች አንዱ ለመጀመሪያ ጊዜ አፍቅራት የጠየቅካት ሴት ማናት እንዴትስ ነው ጥያቄን ያቀረብከው የሚል ጥያቄ አለ ነው ወይስ አንተ ተጠይቀህ እንጂ ጠይቃታ እንግዲህ በሚቀጥለው ኤፒሶድ መልሱን እናየው ይሆናል ክብራትና ክብራን ተመልካቾቻችን የጎልደን ደረጃ ስፖንሰራችን ቶፓ እናመሰግናለን በቀጣዩ ክፍል ከደሬ ጋር ስንገናኝ በጉርምስና ህይወት የፍቅር ገጠመኞቹን እያነሳን ጫወታለን እየጠጣችሁ እየበላችሁ መልካም ጊዜ ይሁንላችሁ የመጣሁት ገላግሉኛል ኩሶ ነው ያልኩ ካለ አላውደሁ እሺ የመጣሁት ምንድን ነው ገለብጠኛል ብለህ ነው ካንከው እሱ ብቻ ሳይሆን በቃ ድብድብ አልወጥም ግን ሳይ ሰላሰው ጣልኩት ካለውላው ነው ኦ ገላግሉ ጎይ ሰይፉ ሰይፉ ሰው ጠልፎ እየመጣ ማንን የጠለፍኩት ደረጀ በእናት ኧረ ማንን የጠለፍኩት ደረጀ ደረጀ ማንን የጠለፍኩት ሲል እንዴ አትያዘኝ እኔ አንድ ቡድን እኮ ነኝ ደረጀ ወይኔ ወይኔ እኔም ብሎ ሰይፉ ወይኔ ወይኔ ያለ በቃ ሽቶኝ የኪራይ ቤቶች ምን ሐላፊ አዎ
በግል ቤት ስለመኖር ችግር የለም። እደግማቸዋለሁ እንደው እንዴ እና እኔ ከመነጽ ምናምን አድርጌ አንዴ በቃ አለ ጆደራል ማው ምንድን ነው ምናምን ነገር ትይ ምንድን ነው እንደዚህ ነው አልኩት በቃ ምንድን ነው ምናምን ነገር እጁ እዚህ አካባቢ ሲደርስ ትዝ ይለኛል። ከዛ በኋላ ምንም ትዝ የሚለኝ ነገር የለም። እዚህ ድረስ ትዝ ይለኛል። አይ ተወው ልጅ መነጽሩ ባሌ እኔ ጉለሌ ምን አይነት ቦክስ ነው? በስማ ልጅ ብዙ ነው በጣም የሚገርመኝ ኢሚዲየትሊ በቃ ምንም ነገር ሳያውቅ ሞባይል አውቋል። እሺ በቃ ሞባይል እንደመጣ ኪስህን ነው የሚፈትሽ። ኪስህን ከጂ ብቻ ሞባይል ነው ይፈልግ። እሺ ተቀበለ በቃ ሞባይል ተቀበለ ፓስኮዱ ምናምን በመላይ ከፍቷል። እሺ ተከፈተውና ዝና የሆነ ድምጽ ኪል ካለ ምንም ሆነ በቃ ኤረር ቢያሳስብ ድንገት አጋጣሚ ደግሞ ፎቶግራፍ ማንሻውን ያገኘውና የፍላሽ ሮንቱን ያለ አይደል? ፍላሹ ራሱን እንደዚህ አነሳና ይልና እንደገና ደግሞ ይነካውና ሲያነሳው እንትኑ ይሲል ይላል። በቃ ያስቀኛል። በቃ ሞባይሌን ፎቶ ማንሻውን አርግ ይሰጣዋል። ፍላሹ ይሲል ማን ነው ምናምን ነገር ብሎ ማለት ነው። ይሄ በጣም ያዝናናኛል። በቃ ሰጥቼው በቃ መስሎ መዝናናት። ኑሮ የየለት ውሎ ፈቅጄ ልዋል ልዋል ብሎ ሰርቼ ልክበር ልክበር ብሎ በደስታ ልኑር ልኑር ብሎ ውጣ ውረድ ቀና ደፋ በአዲስ ስሜት በአዲስ ተስፋ ለማሸነፍ ስትለፋ ወደ ስኬት ስትገፋ ያስኬት ቶፑሃን ያስኬት ቶፑሃን እህት አንቺ ማይዞሽ በርቺ ጠዋት ማንዴ ስትነሺ ወደ አቀርሽው ግብ ልደርሺ የድል ዋንጫ ልታነሺ የቤታችንን ዕቃ ስናስተካክል ምርጫችን ሁሌም ሶሊኖ ሆም ሾፒንግ ሴንተር ነው። ለልጆቼ ምቾት፣ ለቤቴ ውበት፣ ጥራት ላላቸው ዕቃዎች ያለ ልፋት ሁሉም በአንድ ቦታ ምርጫዬን ጠቅልሎ ያዘ። ከቀልባችን በቀር ሁሉም በሶሊኖ ሆም ሾፒንግ ሴንተር ይምጡ፣ የሚፈልጉትን ሁሉ ያገኛሉ። መልካም አዲስ ዓመት። ሶሊኖ ሆም ሾፒንግ ሴንተር።